በጌታ የተወደዳችሁ የእግዚአብሔር ቤተሰብ በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ይህንን መልእክት ለማስተላለፍ ይወደድነው በኢትዮጵያ ካለች ቤተክርስቲያን የኩሪፍቱ ማዕከል ይዞታ ላይ በቢሾፍቱ ከተማ አስተዳደር ከንቲባ ጽፈት ቤት እየተወሰደ ያለውን ህገወጥ እርምጃ እንዲቆምልን ከዋና ጽፈት ቤታችን የተለያዩ መልእክቶች ስናስተላልፍ እንደቆየን ይታወቃል። በዛ ላይ የተወሰነ ሐሳብ ለመስጠት ነው በፊታችሁ ያለሁት። እንግዲህ ይህንን ካሳወቅንበት ጊዜ አንስቶ ከሐምሌ 3 ጀምሮ የተፈጸመ ያለው ህገወጥ እርምጃ ተጠናክሮ ቀጥሏል። ይቆማል ብለን ተስፋ አድርገን ነበር። ነገር ግን ከኢትዮጵያ ካለውት የኩሪፍቱ ማዕከል መሬት 20ሺ ካሬ ተቆርጦ እኛ ያጠርነው አጥር ፈርሶ ሌላ አጥር ታጥሮ በዛ በታጠረው ክልል ውስጥ ያሉ ቀደም ብሎ የተሰሩ የሙያ ማሰልጠኛ ቦታ የነበረውን የማፍረስ እንቅስቃሴ ቀጥሏል። ስለዚህ ይሄ ህገወጥ ድርጊት መቆም አለበት ብለን በተለያየ ጊዜ መግለጫ ሰጥተን እንደነበር ይታወቃል። ከዚህ በተጨማሪ በሰሞኑ ከከተማው አስተዳደር የመሬት አስተዳደር ጽፈት ቤት ጀምሮ ወደ ክልል ወደ ኦሮሚያ ክልል ፕሬዝዳንት ቢሮ ወደ ፌደራል የሰላም ሚኒስቴር ቢሮ እንዲሁም ወደ ጠቅላይ ሚኒስትር ቢሮ ደብዳቤያችንን አቤቱታችንን በደብዳቤ አስገብተናል። ከዛ በተጨማሪ በፍርድ ቤትም ጉዳዩን እየተከታተልን ነው። እስካሁን ግን ያለውን እንቅስቃሴ ማስቆም አልቻልንም። እየተገፋበት እየሄደ ነው። በዚህም ልባችን በጣም አዝኗል እና ይህንን አጠናክረን መቃወማችንን እና ክትትላችንን አጠናክረን እንቀጥላለን። በዚህ ጉዳይ ላይ በተለይ ሸክም ተሰምቷችሁ እየጸለያችሁ ያላችሁትን ወጣቶች በተለይ በሶሻል ሚዲያ በፌስቡክ፣ በቲክቶክ፣ በቴሌግራም በተለያየ መንገድ ይህንን ህገወጥ እንቅስቃሴ እየተቃወማችሁ ያላችሁትን ሁሉ በዚህ ሰዓት እያየን ስለሆነ እንቅስቃሴያችሁን ከልብ ለማመስገን እንወዳለን። ይህ እንቅስቃሴ ተጠናክሮ እንዲቀጥል መልስ እስክናገኝ ድረስ አደራ ለማለት እንወዳለን። ይሄ በኢትዮጵያ ቃለ ሕይወት ቤተክርስቲያን ላይ ብቻ ሳይሆን በመላው ወንጌላውያን አማኞች ላይ የተሰነዘረ ጥቃት እንደሆነ አድርገን ነው የምናየው። ከዚህ በፊት በሰጠነው መግለጫ በጽሁፍም እንደበተን ነው ሙሉ ዝርዝር ሐሳቡን ገልጸናል። ቦታውን እንዴት እንዳገኘን እስከዛሬ ምን እንደሰራንበት ወደፊት ምን ልንሰራበት እንዳሰብን ሁሉ በግልጽ በዛ ላይ ያሳውቀናል። ሙሉ ሐሳቡን ከዛ ማግኘት ይቻላል። በተጨማሪም አሁን እነሱ ከኛ ቀምተው ለሁለት ሰዎች ሊሰጡት ባሉት ቦታ ላይ እኛ በባለሙያዎች ዲዛይን አሰርተናል። በጣም ትልቅ ስራ ከተማይቱ የሪዞርት ከተማ እንደምትሆን ስለታሰበ ያንን የሚመጥን ስራ ለመስራት ዝግጅታችንን ያጠናቀቅን ያለ ነው። እዚህ ቪዲዮ ላይ በመታያቸው መንገድ ይሄ ፕሪሊሚናሪ ወይም የቅድመ ዲዛይን ነው። አስፍተን ለመስራት ያሰብን ባለንበት ሁኔታ ነው የተፈቀደልን ፈቃድ ግንባታ ፈቃዳችን የታገደው እንዳትሰሩ የተባለው እና ቦታውን እንዲሁ ይዘን ለመቀመጥ ሳይሆን የሚመጥን ትልቅ ስራ ለመስራት በዝግጅት ላይ ባለንበት ነው ከኛ ተቀምጦ ሊሰጥ ያለው። እዚህ ላይ እንደምታዩቸው የተለያዩ ስራዎችን ለመስራት አስበናል። የእንግዳ ማረፊያዎች ሪዞርት ከተማ እንዲሆን ስለተፈለገ ያንን የሚመጥኑ በተለይ ብዙ ገንዘብ ላላቸውና ለሀብታሞች ብቻ ሳይሆን ለወጣቶች ትምህርት ባህሪያቸውን የሚቀረጽበት መንፈሳዊ ትምህርት የሚማሩበት ለወጣቶች የሚሆን ለሁሉም አይነት የህብረተሰብ ክፍል የሚሆን በተለይ ደግሞ ወንጌላውያን አብያተ ክርስቲያናት ሁሉ እንዲህ አይነት ሰፊ ቦታ ብዙ የሉም። ለነሱ ሁሉ በሚሆን መንገድ ለመስራት እየተዘጋጀን የቃለ ሕይወት ምእመናን ገንዘብ ሰብስበው ባለንበት ሁኔታ ነው ይሄ ችግር እየተፈጠረ ያለው። ስለዚህ ባዶ መሬት ስራ ፈቶ እንዲቀመጥ እያሰብን አይደለም። ልንሰራ ስንል እንደሆነ ይሄ ነገር የገጠመን እንድታውቁ ነው። ይሄን ነገር እንዲቆም ብናስብም እስካሁን ብዙ ተስፋ የሚሰጥ ነገር እያየን አይደለንም። እንግዲህ የኛ ትልቁ መሳሪያችን ጸሎት ነው። ስለዚህ አስቀድመን ባለፈው እንዳልነው የጾምና የጸሎት ጥሪን በዚህ ሰዓት ለማቅረብ እንፈልጋለን እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን። ስለዚህ በተለያዩ ርዕሶች
የጾም ጸሎት እንዲደረግ በሚቀጥሉት ቀናት አስበናል። የምንጸልይባቸው ርዕሶች የምስጋና ርዕስ አለን። በጋራ በግልም እግዚአብሔር ስላደረገልን መልካም ነገሮች ያሰብን ስለ እግዚአብሔር መልካምነት እሱና መሰግናለን። እንዲሁም ንስሐ መንገባበት ጊዜ እንዲሆን እግዚአብሔርን ባሳዘንበት በቤተክርስቲያናችን በጌታ ፊት እንደሚገባ ባለመጸለይ ራሳችንን ዝቅ ባለማድረግ እግዚአብሔርን ያሳዘንበትን ሁሉ ያሰብን ንስሐን መንገባበት እንዲሁም ደግሞ ምልጃና ጸሎት እናደርግበት በመድራችን በተለያየ ቦታ ስላሉ ግጭቶች የሰላም ምጦት እሱን ያሰብን እግዚአብሔር እንዲያስቆምልን እንጸልያለን። ወንድማማቾች መካከል በተለያየ ቦታ የሚደረገው ደም መፋሰስ መከፋፈል እንዲቆም በዚህ ጉዳይ እንጸልያለን። ከዛ ደግሞ ያው በዚህ ዋና ርዕስ አርገን ያዝነው በኩሪፍቱ ማከል እየደረሰ ያለው ህገወጥ እንቅስቃሴ እግዚአብሔር ጣልቃ እንዲገባ እሱ የሁሉ ፈራጅ ነው። ኡነትን ያዝን ነን ብለን ስለምናምን ማስረጃዎቹም ስላሉን እግዚአብሔር ደግሞ በዛ ድልን እንዲሰጠን የክፎችን ሐሳብ እንዲያከሽፍ አብረን እንጸልያለን። ከኩሪፍቱ ማከል በተጨማሪ በአክሱም በወገኖቻችን ላይ እየደረሰ ያለ ስደት አለ። በአምቦ በኢሉባቦር በተለይ በቃሊዮት ቤተክርስቲያን አጥቢያዎች ላይ የተለያየ አይነት ስደትና መከራዎች እየደረሱ ነው። አንዳንዶቹ በመንግስት መዋቅር ያሉ ሰዎችም እየተሳተፉበት ስለሆነ እግዚአብሔር በእነዚህ ጉዳዮች ጣልቃ እንዲገባ በአጠቃላይ ደግሞ ቤተክርስቲያናችን እግዚአብሔር እንዲያድስ እነዚህ ርዕሶች በሶሻል ሚዲያ በቴሌግራም ቻናላችንም ላይ እንለጥፋለን። ስለዚህ በእነዚህና በመሳሰሉት ርዕሶች ጸሎት የጾም ጸሎት ለማወጅ ነው ያሰብነው። ስለዚህ ከፊታችን ሐሙስ ጀምሮ እስከ እሁድ ድረስ ከሐምሌ 1 እስከ 14 ድረስ ሁላችንም በየቤታችን ከቤተሰባችን ጋር መገናኘት የምንችላቸው ሰዎች ጋር ሆነን በእነዚህ ርዕሶች አጥብቀን እንድንጸልይ የእግዚአብሔርን ፊት እንድንሻ እግዚአብሔርን ፊት እንድንፈልግ አጥብቀን ለማሳሰብ እንወዳለን። ከዛ በፊታችን እሁድ በየአጥቢያው ቃሊዮት አጥቢያዎች በሙሉ ማስተዋቂያ ተነግሮ ከሐምሌ 17 እስከ 21 በፊታችን ባለው ሳምንት ደግሞ አጥቢያዎቻችን በሚያወጡት መርሃ ግብር መሰረት አባሎቻችን በየአጥቢያው እየተሰባሰቡ በጾም በጸሎት በእነዚህ ጉዳዮች በእግዚአብሔር ፊት እንዲሆኑ አደራ ለማለት እንወዳለን። ከምንም ኃይል የሚበልጥ ኃይል እግዚአብሔር ኃይል ነው። እግዚአብሔር ይሄ ለሱ ከአቅሙ በላይ አይደለም። እግዚአብሔር ስልጣኑ ከመንግስታት በላይ ነው። ከማንም በላይ ኃይል ያለው አምላክ ስለሆነ ጣልቃ እንዲገባ በእግዚአብሔር ፊት እንድንቀርብ ወደ እግዚአብሔር እንድንጸልይ አደራ ለማለት ወዳለው። እኛ ይሄን መልእክት እናስተላልፈው በቅድሚያ ለቃሊዮት አማኞች ቤተክርስቲያን አባላት ቢሆንም ይሄ ጥቃት ሁላችንም ወንጌል አማኞችን የሚመለከት እንደሆነ እናስባለን። ከቃሊዮት አጥቢያዎች ውጪ ከቃሊዮት መዋቅር ውጪ በተለያዩ ቤተ እምነቶች በተለያየ ቦታ ስደት፣ መገፋት፣ የቤት መፍረስ፣ የመሪዎች መገፋት፣ መታሰር የመሳሰሉ ነገሮች ስላሉ ሁላችንም እንደ ወንጌል አማኞች ተባብረን በእነዚህ ቀናት እንድንጸልይ በጌታ ፍቅር ለማሳሰብ እንወዳለን። እንግዲህ ምንወስዳቸው እነዚህ እርምጃዎች እንጸልያለን፣ በህጉም እንሄዳለን፣ በፍርድ ቤትም በመንግስትም ባለስልጣናት ማድረግ የሚገባ እናረጋለን። ከዛ በኋላ ሌሎች እርምጃዎች መውሰድ ካለብን ከወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመነጋገር በቃሊዮት ብቻ ሳይሆን ሁላችንም ለዚህ ነገር ምን ምላሽ እንስጥ የሚለውን ተማክረን እናሳውቅ ይሆናል። ብዙዎች የተለያየ ጥያቄ እየጠየቃችሁ እንዳለ እናውቃለን። ግን በተቀናጀና በሰከነ ትግስት ባለበት ሁኔታ አስቀድመን ደግሞ አጥብቀን በመጸለይ እንዲጀመር ስላሰብን ነው። እግዚአብሔር ይባርካችሁ። አመሰግናለሁ።